ጤና ይስጥልኝ ውድ ያን ዩቲዩብ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ቤተሰቦቼ ለሆናችሁ ለምንሰጡኝ አስተያየት ሁሉ በጣም አመሰግነው፣ እግዚአብሔር ያክብርልኝ። አዲስ ለሆናችሁ ሰብስክራይብ በማድረግ ወደ ቻናሌ ይቀላቀሉ። ታዲያ የደውሏን ምልክት መጫን አትርሱ፣ ሁልጊዜ ቪዲዮ በምለቅ ሰዓት ኖቲፊኬሽን እንዲደርሳችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ለየት ያለ የሚጣፍጥ የጥቅል ጎመን ድፎ ዳቦ ማለት እንችላለን፣ ወይም ኬክ እንላለን። እኔ ከተሞክሬ ከአሁን በፊት ሰርቸው በጣም የሚጥምና በጣም የሚጣፍጥ ነው፣ ወድጀዋለሁ። ለምን ለእናንተስ አላሳያችሁም በሚለው ነው። አሁን የሰራሁት እንትን እንደዚህ ያለ ደስ የሚል ጣም ነው ያለው። ራሱ ይኸው እንድታዩት እፈልጋለሁ። ኩሽ ኩሽ ሲል በጣም ነው ደስ የሚለው። አሁን ትኩስ ስለሆነ ነው ቀዝቀዝ ሲልም። የምታዩት የጥቅል ጎመን ድፎ ዳቦ ለመስራት የሚያስፈልገኝን ነገር እንደዚህ አዘጋጅቻለሁ። የሚያስፈልገኝን ግብዓቶች እጠቅሳለሁ፣ ከዛ አብረን እናዘጋጃለን ማለት ነው። በቅድሚያ የሚያስፈልገኝ ነገር ፔርሲል አለኝ፣ ወይም ክዝብራ ነው የሚባለው በአረቦቹ። እንዲሁም አንድ የሾርባ ማንኪያ የሚሆን ጨውና ስኳር አለኝ። እዚህ ጋር ነጭ ቅመም አለኝ። እዚህ ጋር ሀብትል በረኬ ወይም በእኛ ጥቁር አዝሙድ የምንለው ማለት ነው። ሀብትል በረኬ ካላችሁ እዚያ አረቦቹ ሱቅ የትኛውን ቦታ ታገኛላችሁ። እንደዚህ ማለት ነው። ሀብትል በረኬ ነው የሚባለው። እዚህ ጋር ዋይት ፔፐር አለኝ፣ ቅመም ማለት ነው፣ ነጭ ቅመም ማለት ነው። ከዚያ ሁለት እንቁላሎች ያስፈልገኛል። እዚህ ጋር እንደዚሁም ለበን አለኝ። ለበን ወይም እርጎ ይባላል በአረብኛው። እዚህ ጋር ፍርኖ ዱቄት አለኝ፣ አንድ ብርጭቆ ትንሽ የሚሆን ፍርኖ ዱቄት አለኝ። እዚህ ጋር ቫኒል አለኝ። ቫኒል ብዙ ጊዜ የምንጠቀመው ኬክ ስንሰራ ኬክ ውስጥ ሽታውን ወይም ዛንሃ የሚባል ሽታውንና ልስልስ የሚያደርግ እንትን አለው። ቫኒል አለኝ። እዚህ ጋር ይስት አለኝ፣ እርሾ ወይም ካሜራ ማለት ነው። እዚህ ጋር ትልቅዬ ጥቅል ጎመን አለኝ፣ አብረን እንከትፋለን። እዚህ ጋር ሁለት ራስ ቀይ ሽንኩርት አለኝ። እዚህ ጋር የምጋግርበት ሳንዬ የኬክ መጋገሪያ ነው። እኔ አነስ ያለ ስለምሰራ ነው በዚህ የምሰራው። እዚህ ጋር እንትንም ማዘጋጅበት አለኝ። አሁን ቀጥታ ቅድሚያ የምንጀምረው ከማንኛው ነው? ጥቅል ጎመናችን እንከትፋለን፣ ከዛ ነጭ ሽንኩርታችን እንልጣለን። እነዚህ ያሉትን ግብዓቶች አንድ ላይ ሚክስ እናደርጋለን ማለት ነው። ቅድሚያ ከየትኛው ልጀምር? ቀጥታ ማደርገው ቅመሞቹን እንደዚህ ላው ላይ አደርግና ከነዚህም ትንሽ ትንሽ ነው። እኔ በልክ እንትን አለም እንደዚህ ያክል ነው። ረሽት ነው የሚባለው አረቦች ማለት ትንሽዬ። ከዚህኛውም ትንሽ ነው የማደርገው። በነገራችን ላይ ካርቦሃይድሬት ነበር መጨመር ያለበት። ካርቦሃይድሬት ማለት ይሄ ነጩ ሶዳ ማለት ነው። እሱን ነበረ እሱ ስለሌለኝ ነው ቤኪንግ ፓውደር ያደረግኩ እንትን እርሾ ያደረግኩት ማለት ነው። ፍርኖ ዱቄትን እንደዚህ ያደርጋለሁ። ከዛ እንቁላሌን ላው ላይ ሰብርና እቀጥላለሁ ማለት ነው። እንቁላሌን ሰብሬ አብሬ አደባልቀዋለሁ በእንደዚህ ማለት ነው። በፈለጋችሁ ማደባለቅ ትችላላችሁ። እኔ በእንደዚህ ነው ማደባልቀው። እዚህ ጋር ጥቅል ጎመኔን ከትፌ እንትኑን እጨምራለሁ ማለት ነው። ሽንኩርቱን አሁን ፔርሲኑንም እንደዚህ አብር አንድ ላይ እንዲታያችሁ ሁሉንም እንደዚህ አንድ ላይ አድርገው እንቁላሌ እንደዚህ ጦ አድርግና እንቁላሉን ከሰበርኩ በኋላ እንደዚህ አደርጋለሁ። ቫኒል የተጠቀምኩት የእንቁላሉን ሽታ ወይም እንትን ለማጥፋት ነው። አሁን እንቁላሉን እንደዚህ መተዋለሁ። በፈለጋችሁ መምቻ ትመታላችሁ፣ በፈለጋችሁ ማለት ነው። እናንተ ከፈለጋችሁ እንቁላሉን መጀመሪያ መታችሁ ማደባለቅ ትችላላችሁ በፈለጋችሁት። እኔ እንቁላሉን እንደዚህ ካደረግኩ በኋላ ቅድም ያሳየኋችሁን ለበን ወይም እርጎ ነው የሚባለው በአረብኛ ብያችኋለሁ፣ ይሄን ያክል ትጨምሩበታላችሁ። ልኩን እኔ በምሰራው እንትን ነው። ብዙ መስራት ከፈለጋችሁ መለከት ትችላላችሁ። በልክ ይሄን ያክል ነው ለማለት እንትን አላልኩም። እንደዚህ ታማስሉታላችሁ በደንብ ማለት ነው። አያችሁ ከለሩ ራሱ ለማሽን ከፈለጋችሁ ማለት ነው። እኔ አሁን ምንም አላደርገውም። የማደርገው እዚህ ጋር እያሳየኋችሁን እንትን አምጥቼ አንድ ላይ ነው የማደርገው። አንድ ላይ አድርጌ ለአምስት ደቂቃ ያክል አቆየዋለሁ። እስከዛ እኔ ይሄ እስከሚስተካከልልኝ ድረስ ውሃ ምንም አያስፈልገውም። ውሃ ከተጨመረበት ዛንሃ ወይም መጥፎ ሽታ ነው የሚያመጣው በራሱ በእንትኑ። ዱቄት ሳላበዛ አልቀርም፣ ግን ጥቅል ጎመኑን ሳጥበው እናንትን ስለው
የጥቅል ጎመኑ ውሃ አንድ ላይ ሲጨመር ዱቄቱን ያስተካክለዋል ብዬ አስባለሁ። ሰዓት ማደርገው ምንድነው ጥቅል ጎመኔን ነው ከተፈቅ ሽንኩርቴም እዚህ ጋር ይሆናል። ጥቅል ጎመኔን እንደዚህ አድርጌ ስማው ፍስክ የጥቅል ጎመን ምን ያክል ነው ስትሉኝ መጠኑን እናንተ እንትናችሁ ሊጣችሁ ጋር እንደሚሆን እኔ በመጠን አላውቅም። አጥንቱን ምናምንም አልጥለውም፣ ሁሉንም ነው የምከትፈው። ጥቅል ጎመን ይታያችኋል ብዬ ተስፋ አደርጋለሁ። ጥቅል ጎመኔን እንደዚህ ካደረግኩ በኋላ እዚህ ጋር ጥቅል ጎመኑን ካጠብኩ በኋላ የማደርግበት እንትን አለኝ። እንደዚህ ሁለት ከትፈውና ብዙ ይሆናል ብዬ ካሰብኩኝ ሁሉንም ማድረግ እንትን አይለብኝም። መጠኑን እናንተ እንደምትሰሩት እንትን ነው። እኔ ግን ይሄ ይበቃል ብዬ ስላሰብኩ ነው። አሁን ይሄ እንደዚህ ካደረኩ በኋላ ጨው እንደዚህ ካደረኩ በኋላ በደንብ ማጠብ አለብን። በደንብ ጥቅል ጎመን ላይ ታውቃላችሁ ብዙ እንትኖች አሉ። ጨው አድርጌበታለሁ። እንደዚሁም ውሃውን 3-4 ጊዜ ቀይረዋለሁ ማለት ነው። መጨረሻ ላይ በእንደዚህ መልኩ ካጠብኩት በኋላ መጨረሻ ላይ በንጹህ ውሃ ማለቅለቅ አለብኝ። አሁን ጥቅል ጎመን ይሄው ቅድም ያሳየኋችሁ እንትኑ እንደዚህ ተደባልቆልኛል። ጥቅል ጎመኔን በደንብ አድርጌ አጥብ ያለው በንጹህ ውሃ ለቅልቄዋለሁ። እንደዚህ ውሃውን እንትን ያልኩኝ ያው ውሃው የተወሰነ ስለሚኖረው እንደዚህ እያደረግኩኝ በንጹህ ውሃ ስላለቀለኩት ምንም ችግር የለም። ሽንኩርቴን እንደዚህ ቆርጥና ትንላለው ማለት ነው። አሁን ሽንኩርቴን በደንብ አድርጌ ከትፋለሁኝ። አከታተፎ ችግር የለውም፣ እንደወደዳችሁ ድቅቅ ብታረጉት ግን ይበልጥ ይመረጣል። እኔ ደስ ባለኝ ነው የምከትፈው። ሁለት ራስ ነበረ ያልኩት፣ ሁለት ራስ ሽንኩርት ብዙ ሊሆን ስለሚችል አንድ ብቻ ይበቃኛል። ሽንኩርቱን እናንተ እንደወደዳችሁና እንደፈለጋችሁ ነው፣ ችግር የለውም። ትንሽነቱ ትልቅነቱ በወደዳችሁት ማድረግ ትችላላችሁ። አንድ ራስ ነበረ ያልኩት፣ ሁለት ራስ ነበረ። ሁለት ራስ ስለሚበዛ አንድ ብቻ ነው የምጠቀመው። እዚህ ጋር ጥቅል ጎመኑ ላይ የከተፍኩትን ሽንኩርት አስገባለሁ ማለት ነው። ከዛም አንድ ላይ ብላይት በደንብ እንትን ማለት አለብኝ፣ ማደባለቅ አለብኝ። ኦ ሽንኩርቱ ራሱ ያቃጥላል። ስለዚህ ትንሽ ባደርግ ይሻላል። ትንሽ የምግብ ዘይት መጨመር ትችላላችሁ። ዝብዴ አቅልጣችሁ ቅቤ ማለት ነው መጨመር ትችላላችሁ። እኔ ምንም ነገር አልጨመርኩም። አያችሁ ቅድም ድርቅ ያለ ነበረ፣ ውሃ የለውም ነበረ። አሁን ጥቅል ጎመኑ ታጥቦ ሲገባበትኝ አሪፍ ሆኗል። ታያችሁ ይበልጥ በደንብ እንዲልልኝ በእንደዚህ አይነት እንትን አምጥቼ ማደባለቅ አለብኝ። አይለበኝ መጋገሬ ይሄው በንጹህ ሆኖ መጋገሬን አስተካክያለሁ። እናንተ በፈለጋችሁ በሳንዬ መጋገር ትችላላችሁ። ይሄ መጋገሪያው በዚህ ጋር እንደዚህ ይከፈታል።
መጨረሻ ላይ ያረጉት መጨረሻ ላይ እንደዚህ ነው የሚሆነው ማለት ነው። እኔ አሁን መጋገሪያውን እንደዚህ አስገባዋለሁ። በደንብ ካልተቆለፈ ይወድቅብኛል። እንደዚህ አድርጌ እቆልፋለሁ ማለት ነው። ኬክም የፈለጋችሁትን ነገር መጋገር ትችላላችሁ። እዚህ ጋር ከፈለጋችሁ ከስር ሳኒታ ማድረግ ትችላላችሁ። እኔ ከስር ምንም አላደርግበትም። የማደርገው ምንድን ነው? ይቅርታ፣ እዚህ ጋር ገባሁ። የማደርገው ትንሽዬ ዘይት አደርጋለሁ። ዘይት እንደዚህ ዘይት አደርጋለሁ እንዳይዝብኝ። እጄም በንጹህ ታጥቤ ያለው ከፈለገኝ ዘይቱን እንደዚህ በእጄ ዋናው እንዲዳረስልኝና እንዳይዝብኝ ነው። ከያዘ ሊወጣ ስለማይሁትን ምን ልበለው? የዳቦ ሊጥ ልበላ። የዳቦ ሊጥ እንደዚህ ማድረግ እችላለሁ ማለት ነው። ሲወጣ መጨረሻ ላይ እናያለን። አንድ ምላችሁ ነገር ከፈለጋችሁ በሳኔታ ብዘጉት ትችላላችሁ፣ ከፈለጋችሁ እንደዚሁ ማለት ነው። ኦቨናችሁ ከታች ብቻ የሚለኩስ ከሆነ ከታች ለኩሳችሁ ከአምስት ደቂቃ በኋላ ደግሞ ከላይ መለኩስ ትችላላችሁ። አሁን እንደዚህ ካረኩት በኋላ እንዲስተካከልልኝ አምስት ደቂቃ ያክል ካደባለኩት በኋላ ቆይቼዋለሁ። እርሾ አላበዛውም፣ ብዙ ላይ ነፋ ይችላል። ሆኖም ግን መስተካከል አለበት። እንደዚህ ካረኩ በኋላ ከፈለጋችሁ ሳኒታ ዘግታችሁ ኦቨን ውስጥ ማስገባት ትችላላችሁ። ካልፈለጋችሁ እንደዚሁ ኦቨን ውስጥ ማድረግ ትችላላችሁ ማለት ነው። ከ20 ደቂቃ በኋላ እንገናኝ። ዳቧችን ወይም ኬክ ማለት እንችላለን። አሁን ወጥቷል። ትኩስ ነው በጣም። እንትን ላይ ነው ያደረኩትኝ። እንትኑን ከፍተዋለን እዚህ ጋር ይሄንን ማለት ነው። ከፍተውና እዚህ ጋር ንጹህ ሳህን አለ። ንጹህ ሳህን አለኝ። እንዳያቃጥላችሁ እጃችሁን ቀስ ብላችሁ የምታነሱበት ይሄ መኖር አለበት። እንደምታዩት ይሄን ቀስ ብዬ አንስቼዋለሁ። ሳነሳው እንደዚህ ቀርቷል ማለት ነው። እንደምታዩት በጣም ነው የሚያምረው። እንደዚህ እንቆርሰዋለን። ትኩስ ስለሆነ በደንብ አልቀዘቀዘም። ሲቀዘቅዝ ነው እንትን የሚለው ደረቅም እንዲል ማለት ነው። ይኸው ከስር አልያዘም። ምንም የያዘ ነገር የለውም። ምንም እንደ ኬክ እንደ ተቆራጭ ኬክ ነው የሚወጣው። እስኪ እንቀምሰዋለን፣ እናያለን፣ አብረን እንትን እንላለን ማለት ነው። ጣዕሙን እንቀምሰዋለን። በደንብ ያልነፋው ትንሽ እንትን ስላለኩት ነው። በጣም ነው የሚጣፍጠው። በጣም ነው የሚጣፍጠው። አሁን እንዳልኳችሁ ትኩስ ነው። በደንብ እንድታዩ ፈልጋለሁ። ምንም የያዘ ነገር የለውም። በረድ ሲል ቀስ ብሎ ይወጣል። ምንም የያዘ ነገር የለውም። በደንብ እንድታዩ ፈልጋለሁ። እኔ ከስር ደረቅ አላደረግኩትም፣ ይታያችሁ ከሆነ ማለት ነው። ጣዕሙ ግን በጣም በጣም ነው የሚጣፍጠው። በጣም ይኸው ስሩትና አሪፍ እንደሆነ እንዳልሆነ ኮመንት ላይ አስቀምጡልኝ። ሀሳባችሁን አስተያየታችሁን ሁሉ እጠብቃለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ፣ ቸር ይግጠም።